ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። በሳቅም እናሳለፍበት ምርጡ ጊዜያችን ላይ ያው ከች ከቻ ሳይላል ከንከል ፈቀስቀሶ አንጀቴ ነው ለሶሪን የባኛ ሳቋ ወላላ እንዴት ነሽ ለመላ ተራ እንዴት አደረችኝ የኔ ደርሽ ዳና ሰላም አደረኝ ድርሽ ቆንጅየዋ እንዴት ከርማሻል ማግኘ ቆንጆ ያለ አንጀት ያለት በላው መጣችል ለኔ ያችሁት ድርሽ ዳና እንጃለኝ እኔ በምርቃት ጀምረነዋል አድማጮቻችን። የኔ ምርቃት ለእናንተ ይሁን ብያለሁ። ይሁናላችሁት፣ አሁን ይሁን። ከኛ ጋር አሪፍ ጊዜ እናሳልፋለን። ለነገ ድሎቻችንም ሆነ መሰናክሎቻችን ሬዲ የሚያደርጉንን ኢነርጀቲክ የሆኑ ጨዋታዎችን ዘድዬ መለስ እንልበታለን። እንዴት ነው ጨዋታ ምናምን ነገር አልናፈቀክም? ያለን አው ሰሞኑን እንግዲህ ያው ስልኬ በጣም ያስቸግረኛል ድርሻ። እቺን የመሰለኝ ስልክ ኪሴ ውስጥ ይግላል ድርሻ። አው ወይኔ አው እና በቃ ኪሴ ውስጥ ይግላል በጣም እና አልገባኝም እኔ ችግሩ ምናምን። አው አንክል ዳዳ ጋር ደወልኩ፣ አጎቴ ጋር ተደወል። አጎቴ ይኸው ስልኩ አንጎሌን አዞረችኝ። ምን ሆነች? ይኸው ምንም አልነካኋት አላበላሸኋት፣ ኪሴ ውስጥ በተቀመጠችበት ትግላለች። ኦኬ ኤቭሪዴይ እንደዚህ በኪስ ላይ ሆና ትግላለች አለ። አዎ በቃ ልክ ኪሴ ስከታት ትግላለች ስለው፣ በእርጥብ ሱሪ ተጠቀም። እንግዲህ በእርጥብ ሱሪ ልሞክረው ነው ድርሻ። ጥሩ ነው እንደዚህ አይደለም አይደለም። እና ደግሞ አሁን የገና በዓልም እየደረሰ ነው። ልክ ነው። እና ጎቴ ደግሞ ያው ከነ ሜርሲ ጋር ያለውን ቁርኝት ታውቂያለሽ። ሻውፒንግ ዴ አለ ድርሻ፣ አስቸጋሪ ነው። ሀኒዬ ገና እኮ ደረሰ ትለዋለች። ተመስገን ነው ለዛ ደረሰን አምላክ፣ የስኳሩን ግፊቱን ተቋቁመን ደረስን። እንግዲህ ላ ሀኒዬ ምንድን እንደምፈልግ ታውቃለህ በዚህ ገና ትላለች። ምንድን ነው የምትፈልጊ? ታብሌት ፓራሲታሞል ነው ቁርጥ ማስላል። እሱ ደግሞ የፋርማሲነት ግንፍል ይልበታል። ኖ እኔ የምልህ አይፎን ታብሌት ነው ስትል፣ ጌታዬ እናትዬ ይላታል። ልደት እኮ ኢየሱስ ነው እንጂ አንቺ አይደለም፣ ለአንቺ ልደት አይሻልም ይላታል። ድርሻ ሰውየው ሁሉ ቱታ ነው የሚለብሰው። ቅልል ይበለው ይበለው። አዎ እኛም ብለን ትተነዋል። ግን አጎቴ ደግሞ እንደዚያ አይደለም ማሚያየው። ስማ አንተ ሰውዬ፣ ሶስት አመት ሆነ ሳቅ፣ ሁሌ ቱታ ነው ደብት ለብሰዋል። አይ እዚህ ጋር እኮ ሰርጀሪ ተሰርቼ አልወጣልኝም፣ ሽቦ አልወጣም። አዎ እና ከሶስት አመት በኋላም በስድስተኛው አመት ሲገኝም በቱታ ነው ሰውየው። እንዴ አንተ ቢያንስ ቱታ ቀይር እንጂ ምን ሆነ ነው አንተ ዛሬም በቱታ ነው? እዚህ ጋር እኮ ኦፕራሲዮን ተደርጌ ሽቦ እስከ በፌሮ ነው እንደ ሰፉ በፌሮ መሆን አለበት ይላል። ኧረ በህመም አይቀለድም፣ በህመም አይቀለድም ድርሻ። ዋው ከቅም በላይ የሆኑ ጉዳዮች ካሉ አቅም ላለው ፈጣሪ አደራ መስጠት ነው እንላለን ሁልጊዜ። አድማጮቻችን ጭንቃችሁን አንወድም። ሲጨነቅ የሚያምረው ጭማቂ ብቻ ነው ማኪያ። ታዲያ እኛ ሰዎች ስንዝናና ስንስቅ ነው የሚያምርብን። ለዛ እንፍታታለን። አብራችሁን ሆኑ ብቻ እናንተ ብቻ። አቴንሽን አቴንሽን፣ ለዳና ኮኔክሽን ዜድዬ ድርሻ። እስቲ ወደ ጨዋታችን ደግሞ መለስን ነው። ያው የባህል ሐኪም እንደሆነ ታውቂያለሽ አንክል ዳዳ። እና እንግዲህ ያው ታሞ ሰው ይመጣል፣ ለተለያየ ምክንያት እንግዲህ ሰው ይጎበኘዋል፣ እየመጣ ያየዋል። እና አንደኛው ረጅም ጊዜ ጠፋ ከሰፈር፣ ልጁን አይተነው አናውቅም። እና ረጅም ጊዜ ቆይቶ ተገናኘን፣ እቤት መጣ። አጎቴ እንደ አንተ ልጅ የት ጠፍተህ ነው አይቼ አላውቅም። ድሮ ለመድኃኒትም ለምንም ትመጣ ነበረ፣ ዝርዬን እያልክ ትመጣ ነበር፣ አይቼ አላውቅም የት ጠፍተህ ነው ሲል እባክህ እኔ አልማዝ ባለ ጭራ ይዞኝ እኮ ምናምን እኮ ሶስት አመት ሙሉ ምናምን ሲል
አንተ ከልጅነትም ግን ሰት ይወዳል። ايه بابا شي ታ መቀለድ እንግዲህ አስብዩ እና አንዳንድ ግዜ በቃ እንደዚህ አይነት ፈጣን መልሶች አሉት። አንዳንድ ደግሞ ተንኮለኛም ነው። አሁን እኔ አንዳንድ ሲቸግረኝ ካርድ ላክልኝ ምናምን እለዋለሁ እና ቁጥር ይልክልኛል። አጎቴ ቁጥሩ እኮ አይሰራም እኔ ጋር ሞከርኩት አይሰራም የስንት ብር ካርድ ነው ላክልኝ ሲል ዝም ብለ ሞከረ እኔ ጋር ሰርቷል ይላል። በጣም አስቸጋሪ ነውና አንዳንድ ጊዜ በጣም እኔን ራሴ ያስገርመኛል። አሁን ጓደኞቼ ምናምን ቢመጣው ሁሌ ስልክ ይጥላል ለዚህ ታቀያለሽ። አዎ እና ሽንት ቤት አካባቢ በተቀመጠ ቁጥር ያው ሽንት ቤት ስልኩ እንደገባበት ነው። አዎ እና አንዳንድ አጎቴም እንትን ሲለው ነፃነትም ያበዛዋል እና ይመጣና እየተነጫነጨ ኡፍ ዛሬም ደሞ ስልኬን ታልኳት አይደል የት ነጣልከዋል ሽንት ቤት ገባብኝ በቃ አሁን ይኛው አራተኛ ስልኬ ነው ሽንት ቤት ይገባል እሺ ምን ባረግ ነው የሚሻለው እዚህ በፖፖ ተጠቅም በቦቦ ተጠቀም ተብሏል እና አጎቴ አይባልም። በነገራችን ላይ ከልምድ የባህላዊ ሕክምናው ጋር ተያይዞ በጣም ብዙ ነገር ነው ሰዎች ለሚያደርሰው እና አንዳንድ ሰዎች አሟቸው በጣም ሲመጡ እንግዲህ ዶክተር እንደዚህ ያደርገኛል እዚህ ጋር ያመኛል ምናምን ስትለው ኦኬ አሃ ምናምን ይያለ ያው ምርጃ ይወስዳል። ኖርማል ዶክተሮች እንደዛ ነው የሚያረጉት እንጂ አንተ ሚገርም ራስ ምታት ነው ምናምን አይዘምኩ ይባላል። ሚገርም ካንሰር ነው ወይ ደግሞ አንተን እንዴት ካንሰር ሊይዝ ይችላል አንተ ራስን አጠብቅም እንዴ ምናምን አትባል። አጎታችን ግን እንደዛ ይላል ይላል እንዴ እሱ ስራሱ ታሞኮ አንዳንድ ጊዜ አሁን በጣም በጠጭነቱ ነው የሚታወቀው ጉበቱ ፌልስ ከማድረግ ደረጃ ደርሶ ነበር። አሁን ባለፈው ነው ትራንስፕላንት ያስደረገውና ዶክተሮች አረገውና ጉበተ በጣም ተጎድቷል መጠጥ ተጠጣለ ሲል ጌታ ካላስ ቸገርኩዋል እዛው አልጋ ላይ እንደሆነ ነው። እና አንዳንድ ጊዜ በቃ ዶክተሮቹም የሚጠይቁሽ ጥያቄ በጣም አንዳንድ ያወዛጋቢ ሊሆን ይችላል። አንዳንድ ደግሞ ፔሽንቱም ራሱ የሚመልሰው መልስ አንዴ አንዷ ያለችዋን ነግሬሻለሁ ራሷን ስታ በስትሬቸር እየተገፋች ትገባለች አደጋ ነውና በተጠራ በተሳማን በቃ ኦሬዲ ፌንት አርጋለች ምናምን የገፋት ያስገባት እድሜዋ ስንት ነው ሲባል ባሏ በግምት 35 ሲል አረ ባካ 29 ነኝ አጣና እና አንዳንድ ጊዜ እንደዚህ አይነትም አጋጣሚዎች ይኖራሉ። አዎ ለማንኛውም ጤና ይስጠን አድማጮቻችን ከሁሉም ነገር መቅደም ያለበት ጤና ነው። ከዛ ደግሞ ደስታችን በህይወታችን መኖር አለበት። እንደምን ተነፍሰው አየር ደስታ ለውስጣችን ለጤናችን ለኑሯችን ያስፈልገናል ይላል ነው ደስታ ለርሶ ይሁን ሲመሽም ሲነጋ እናንተ ጋለን ዘዲ ያለ እናንተ ለማሳቅ እንግዲህ ሁሌም እንደተጋር ነው ድርሻ ብዙ ጊዜ የ አገራችን ሁኔታ ላይ ሲታይ ምናምን አሁን ላይ እየተስተዋለ በመጣው ሁኔታ አንዳንድ ሰዎች የብሔርተኝነትና የዘረኝነት አቋም ላይ ናቸው የሚል ሳቢ አለና ሳቢ ነው ድርሻ አይዞሽ እሺ አሁንና አንዳንድ ጊዜ ይሄ ጎጠኝነት ዘረኝነት ግለኝነት የሚባሉ ነገሮች በጣም ከጠንካራ ከመሆናቸው የተነሳ ሰማይ ቤት ድረስ ይከተሉሻል። አዎ ማለት ያው አንዳንድ ጊዜ ልክፍት መጥፎ ነው እኔ ልክፍት ብዬ ነው ጣራው ልክፍት እና ሰማይ ቤት ይህ ዘረኛ ሰው ይሞትና ሰማይ ቤት ይላል። ያው ገነት አካባቢ ቪዚት እንዲያደርግ ይገባል። ኦኬ ያየ ምናምን ለመሆኑ እዚህ ውስጥ በራይ ቋንቋ ምን አይነት ቋንቋ ነው አለ እሱ የሚናገረው ቋንቋ የብሔራዊ ቋንቋ መስሎት ነውና ያው መላእክቱም እዚህ የሚናገረው ቋንቋ እንግዲህ ሌላ ነው ያንተ ቋንቋ ባይሆን ሲኦል አካባቢ መስለኛል የሚናገረው ምናምን ሲሉት እንግዲያውስ እኔ እዚህ ምን አረጋለሁ ወደ ሲኦል ሰደኛ ከምግባባው ሰው ጋር እና አንዳንድ ጊዜ ሲኦል የሚያስመረጥ አቋም አስቸጋሪ ነው ደርሻ። አዎ ሊታሰብበት ይገባል በሚለው ፍቅር ይቻለናል ያለልኩ ነው ልዩነታችን ምንም አያመጣም አንድነታችን ግን ብዙ ኃይል ፈጥሮ አዎ ወደ ስኬት ጎዳና ላይ ምን ሄድበትን አጋጣሚ ያመቻመቻል ለዛ ፍቅር ይሻለናል እስቲ ያስቱ ካን ፍቅር ይሻለናል እናዘጋጅልን ወልዬ እስከዛ አንዱ ለጨዋታ እንበል እስቲ ደርሻ። አዎ
እንትን አካባቢ አሁን ለምሳሌ ገጠር አካባቢ ሰዎች ሲታመሙ ምናምን በቃሬዛ ነው የሚወሰዱት እና የገጠር ክሊኒክ ደግሞ ያው የቃሬዛ ተሸካሚዎችን ይቀጥራል አሉ። ኦኬ ከዛም ያመጣቸው አምቡላንስ ወላ የለም አምቡላንስ እዛ ገጠር ነው እና አስቸጋሪ ነው እና አጎቴችን ፈተና ሊወዳደር እንግዲህ ቃሬዛ ተሸካሚነት አንድ አምስት ወጣት ተሰልፏል ምናምን አጎቴ ጥያቄ ይጠየቃል ማለት ነው። ስንት ኪሎ መሸከም ትችላለ አጎቴ እድሜውም ሄድ ብሏል 40 ኦኬ መስፈርቱ የሚለው 70 ኪሎ የሚሸከም ሰው ነው ወድቀሃል ሲባል ጌታ ያውን አንተን ለላለ መቅጠር ፈልገ ነው እንጂ በሁለት ዙር አላደርሰውም ሰው ይሆናል ዱለት ለያረገው ነው አስቸጋሪ ነው ድርሻ። አንዱስ አሁን የገና ሰሞን ላይ ሱፐርማርኬት ገብቶ ልብስና የአሻንጉሊት ምናምን የገና ስጦታዎች ምናምን ሰርቆ ሲወጣ ምናምን የገና ትልቁን አሻንጉሊት ሰው ይሰርቃል። ፍርድ ቤት አቆሙት እንግዲህ ሰርቋል ተብሎ እና ዳኛው እውነት ነው የገና አሻንጉሊት ሰርቀሃል ሲባል መድኃኒዓለም ምስክሬ ነው ተከትሎኝ ወጥቶ ነው ተከትሎኝ ወጥቶ ነው ደስ የሚል ምላሽ ነው። ተከትሎኝ ወጥቶ ነው። አርማቾች ኮሜዲያ ዘዶንም ድሹ ዳና ከዋናው ስቱዲዮ በቀጥታ ኦሊ ቴክኒኩን ያቀላጠፈው ነው ከናንተ ጋር አሪፍ ጊዜ እናሳልፋለን። እንግዲህ በህይወት መንገድ ላይ አንድም ያልሄድንበት ደግሞ ያልደረስንበት ወይ በጅምር ያለ በፈጠነውና በዘገየው መሃል እስኪ ድንቅ ድረስ እስካሁን ያልታየ አዳዲስ መንገድ አለ። እኛ ደግሞ ዳና ኮኔክሽኖች ወደ ሀሴት ማማ በመቾት የሚያደርሰው አዲሱ የደስታ የሳቅ የኮሜዲ ፕሮግራማችን ነው። በኢትዮጵያው ያለሳነን የምድርሹ ዳና ኮሜዲያን ዜዶ ስንጫወት ያለንን ሳንሰስት በአራቱ ማዕዘን የትም የትም ሁኑ ደስታው በዳና ነው ስንስቅ ያምራል ቀኑ አይደል እንዴ? እኛ ኢትዮጵያውያን እንኳን ተጫወተን እንኳን ተቀልዶ የደስታ ምንጩ ነን አይደል እንዴ ዜዶ? ማጣርጣሮ ስታያለሽ ምን ያልሽ ነው ማኪያ? ለማንኛውም ፍቅር ይሻለናል በሚለው አቋማችን እንደጸናን አስቱካ እኔ ያለራሴ ፍቅር ደኮ ሰኛል ቢያነሱ ብትሉኝ አጎቴ የታመምና ቤት ይተኛል እና ጠያቂ ይመጣል። እንግዲህ ያው ፍትፍቱን ይዞ ቅቅሉን ጥብሱን ይዞ የሚመጣ ሰው አለ ያለ ነገር እንግዲህ ቤት ይዞ የሚመጣ ሰው አለ እና ልክ እንደዛው ደግሞ ግማሽ ኪሎ ሙዝ ይዞ መጥቶ ፍትፍትሽን ጥርግ አድርጎ የሚሄድ ሰውም አለ። እዛ አንድ ላቁ ምትባላለች ጎረቤት ናት እና ግማሽ ኪሎ ሙዝ ይዛ ትመጣለች እና ላጎቴ የመጣውን ጥብስ ጸጥ አርገው ትሄዳለች ማለት ነው። ወይኔ አይ አይ አለመሞቴ ባጀኝላ ላጎቴ በተኛበት በበሽተኛ ጎኑ ከተነሳ በኋላ ቀና ስናደርገው ብቻ እቺ ሰትዮ እንዳትመጣብኝላ ላጎቴ ተወር እንደዛ አይባልም ነውር ነው ተው ግማሽ ኪሎ ሙዝ ይዛ መጣ በህይወት ይያለው ገና ነፍሴ ሳትወጣ ጥብሴን ገበላች ነገ ደግሞ ስሞት አበባ ይዛ መጣ ውርስ ትጠይቃለች እቺ። ብዙ ጊዜ ግን ሰው ለመጠየቅ ስትሄጂ ምን ይዘሽ ነው የምትሄጂ? እኔ ጁስ ነገር ይቀናኛል። ጎበዝ ነሽ። እኔ ቀልድ ይዤ ነው። አጎቴ እንደውም አንድ አጎቴ ታሞ ነው ከሾ ሄዶ ብዙ ባል መሞት ነው መቃብ የሆነ ጨዋታ ነበረ። አየዋለ ማና ወረስካቱና ለጎረቤት ሁሉ አሪፍ አሪፍ ነገር ሰት ለነ እኔ አሁን ከአንተ ጋር ስንት ዘማቻ ይጃለሁ ስንት ጠላት አባርናል ለናህያኑ የምገባኝ ስ የምትግባቡት ከእሱ ጋር ነው ብ እና አስቸጋሪ ነው ድርሻ። ሰሞኑን ጫማዬ በጣም እየተገነጠለብኝ ነው። ምን እንደሆነ አላውቅም። አዎ አላይም ስለ ምን እንደሆነ አላውቅም። አመሻሼ መጣራት አለብኝ። እና አጎቴን ጫማ ሰጥቶት እና አጎቴ እስቲ የምታውቅበት ቦታ ሄድና ሰጥልኝ አልኩት። ሄዶ ሊያሰፋ ይሰጥልሻል። ስንት ቢሉት ጥሩ ነው? 48 ብር ጫማ ዙር ለመስፋት 48 ብር ሲል ማደንዘዣ ወቅት ነው እንደምሰፋለን።
በጣም ፈታኝ ነው አስቸጋሪ ነው እና ደግሞ የኦሊን ታሪክ ነግሬሻለሁ አልነገርከኝ ኦሊ አረ ወደዚህ ዞር የኦሊን ታሪክ ማማታ ባለፈው ነው ነግሬሽ አልነገርከኝ ለሊት በ9 ሰዓት ላጥላጥ ይያለ ፍሬንድ ኬት እንደሆነ ይመጣል ያ ኦሊ ማለት የኛ ቴክኒሻን ነው ማታ ተረኛ ሆነ አዎ እና አንተ ሌባ ኬት ነው የምትመጣው ብሎ ፌደራል ጋማ አረ በስማ ምን ጋዜጠኛ ነኝ እኔ ጋዜጠኛ ነኝ ሬዲዮ ጣቢያ ነው የሚሄደው ማለት ቴክኒሻን ነኝ ምናምን ብሎ ሲያስረዳ ዝጋ 3 ሰዓት 6 ሰዓት ካለፈ ወዲህ ደሞ የምን ሬዲዮ ጣቢያ ነው አሁን 9 ሰዓት አይደል እንዴ ሲል እሺ ሚለው ማን ነው እሺ ሚለው ማን ነው እሺ ሚለው ማን ነው ሲል ኦይ ደብያለ ኦሊየ ስም እየጠፋ ነው ወይስ እውነት ነው? አቴንሽን አቴንሽን! ለዳና ኮኔክሽን! ድብርት አስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው። ከፍ ይበል ጫወታ፣ ከፍ ይበል ፈገግታ፣ ከፍ ይበል ብላ አጨመረ ይባላል። ሙዚቃም አለ ማኪያ። እሺ ወይ ምን ልጫው ምን ላው ባለፈው የሆንኩትን ለምን አላጫወትሽም ለባለ አካባቢ ሌላ ታሪክ ነው ሌላ ፕሮፋይል ነው ምንስ ደርሳ እሺ ምን ደወለችልኝ እንዴ ወይ ወይ ካየው ሰዓት ጀመራ ለአርት ያለኝ ፍቅር አሰረጠፍ ጀመራ እኔ ደግሞ አላምንም እስቲ ማራምን ብላሉ መጀመሪያ ያ ሲሪየስ ተሞት ነው መል አው ካልዳን ይሙት ነው መል አስታማ ካልተሳሉ ምን ታረጋላ ልጅ ይሁን ተባባልን ተቀጣጥርን ተገናኘን ሻይ ቡና ነገር ምናምን ትላል ከዛ በኋላ ሐሳቧን ጠየቀዋት እኛ አንተ አሁን ለአርቱ ቀረብ ይያልከ ነው አው በራይ ቲያትር አካባቢ መታቀው ሰዋላ ልጅ እሺ አንክል ዳዳ ደሞ እዛ ያገለግላልና ዘም ነው አው አረ ምንም ችግር የለም ሳያት ልጅቷ ራሱ በቃ ቆሌ ነው ራቀኝ በጣም ቆንጆ ናት አይቺ ለኔ ፕራይም ሚኒስትሩንም ቢሆን ፈልጌ ማገናኛታለሁ ምናምን ነው ማለት ኦኬ ምናምን ተባብለን ተያይዘን በራይ ቲያትር እሷ ነው ሙዚቃ ትምህርት ላስመዘግብ ቲያትር ልትማር እንደገባን አጎቴን አገኘሁት እሺ ዘርዬ ጠፋ ምናምን በተሰብ ሰላምታ ከተለዋወጥን በኋላ እንዴት ናት ዛሬ ደሞ ሸበላ ልጅ ይዛለ እንዴት ነው ነገሩና ስለ አራጎቴ ከውበቷ በዘለለ ደግሞ ለጥበብ ያላት ፍቅር ታለንቷ አባቴ ምን ይያልከ ነው ለጥበብ የተሰጠች ልጅ ናት እቺ ልጅ ማለት የችግር የለም ምን አስበ መጣህ ግን ዛሬ ያው እሷ አላስመዘግባት መጥቼ ነው እናንተ ጋር እንድትማር ፈልጋለሁ ምናምን ስል ችግር የለም ግን ያኛ ጋር ለመማርም ሆነ ለመቀጠር ጥቂት ፈተና ነገር አለ ያው አንተ በኩል ግን ስለማጣጅ ዘላች እንካትም ማለት አራብ ሽራጎቴ እሷ ማለት ሙሉ ላይፎን በጥበብ ያሳለፈች ልጅ የፈለከውን ጥያቄ ጠይቃት አልኩት እሺ ያው አንተ በኩል ስለማጣጅ አሁንም ያው ጠረቃለ አንድ ጥያቄ ብቻ ጠይቅት አልፋለች አለና እናትዬ በትንፋሽ የሚሰራ መሳሪያ እስቲ ጥሪልኝ ሲላት ሺሻ አለ አጎቴ ማለት በትንፋሽ የሚሰራ መሳሪያ ነው አልኩ ሺሻ አልኮኮ እጂ ወጂ ውሻ ተባረች እኔም ሳቀል በጣፋ በምን ከሳትኝ በዛ ጉዳይ አስቸጋሪ ነው ደርሻ ወይኔ ይባላል አይባልም አይባልም እኔ አልኩሽ እኮ ትራምፔት አለ ሳክስፎን አለ አረስንታ አለ ስንት ነገር አለ አዎ እና እንግዲህ አንዳንድ ጊዜ ከጥበብ ጋር በተያያዘ ብዙ ጥያቄዎች ይነሳሉ ጥበብ አፍቃሪዋን ትፈልጋለች ወይስ አፍቃሪው ነው ጥበብን ፈልጎ ማግኘት ያለበት ምናምን ይላሉ አጎቴ መልሱ ምን እንደሆነ ታውቃለሽ ያው ቆንጆ ካፌ አለ ተቀጣጥረው ይገናኙ ከጥበብ ጋር ለማንኛውም አድማጮቻችን አሪፍ ጊዜ ነው ያደረግን ያለነው ቆንጆ ጊዜ ነው ask about me ልሻለሁ ask about me yo ask about me yeah I'm a hustler I'm a hustler a b c ታየከሻል ስለኔ ታየከሻል እኔ ለባደር ነኝ እኔ ለፍቶ አደር ነኝ እኔ ደክሞ አደር ነኝ እኔ አውርቶ አደር ነኝ ABCD ያልሽ ትቀጥያለሽ አማኪያ ዳና ኮኔክሽን
በዛ አጋጣሚ ዲማላይድ ሚሊዮን ሙዙንጋ ለክስትና ትርሻ እንግዲህ ሰሞኑን ያው ካጎቴ ጋር ተለያየ ቦታ ብሪው ነው ዞሮውና ትንሽ ወደ ጎና ቢ ፌም ምናምን ያለ ትንሽ ወደ ወቀን ነው የመጣ ነው አንዳንድ ያልፎ አልፎ ሰዎች ከኛ ጋር ፎቶ ይነሳሉ ይተዋወቁናል ምናምንና አጎቴ እናደዳል በዛ አጋጣሚ አበቱቁና አሁን የምቁና ሆነና የነን ዝና ታቃለ አለ አራ አጎቴ አቃለው ስማ እኔ ለእድር በተሰበሰበ የቀበለ እድር ህዝብ መሃል አዳራሽ ታቃለ የቀበለ አዳራሽ ስንት ሺህ ህዝብ እንደምችል ሙሉ የኛ ቀጠና ህዝብ እንደተጠቀጠቀ ነው በቃ ብቻ አንድ ወጣሁና አሁን አንተ ዝነኛ ነኝ ትላለህ የቡዛዮን ሙዙንቃ ማስለኛል ወይ ይመስለኝ ጨነቴ በስልገና ህዝብ እንዳለፈንት በዚህ በኩል እንዳለፈንት በጣም እንዳለ ወደቀ ቤት ወይኔ አጎቴ ባድናቆት ነው ሲል ዝጋ በሙቀት ነው ያው የት ይገባል እና እሱም ከኔ በላይ ዝነኛ ነኝ ምናምን እያለኝ የፎገረ ነውና ያስቀኛል ብዙ ጊዜ ወረት ነው ከናንተ በላይ ዝነኛ እኔ ባልኖር የበረጃ ምንጫቹ ምንድነው ከየት ይመጣ ነበር ይላል ያቅራራል አዎ ለነገሩ ነው እንዴ ክብር እና ሰሞኑን እንግዲህ ያው ጥርሱ እንዳለቀ ታቀያለሽ ሙሉ ድድ የሆነበት ነውና ይጠይቀዋል ጩጬው ልጅ የሲስተር ልጅ ይጠይቀዋል አኮቴ አኮቴ ልጅ በስንት አመቱ ነው ጥርስ የሚያበቅለው ሲወለድም ጥርስ አለው ልጅ ጥርስ የለውም ሲወለድ ሲወለድ ጥርስ የለውም ትልቅ ከሆነ ወዲህ ነው ጥርስ የሚያበቅለው ልጅ እኮ ጥርስ የለውም ሲል ቀና ብሎ አጎቴን ድዱን አይቶት ምን ብሎ ጥሩን አንተ ገና መወለድ ነው አጎቴ ምን እንዳለ ታውቃለሽ አሁን ገና መዋረድ ነው አለ መዋረድ ሳይሆን መዋረድ ነው አለ እንዴት ነው ድርሻ አታስተግይለትም ዘዲ ያስተግይለታል ይሻል ድርሻ እንግዲህ ሰሞኑን እዚህ ቦሌ አካባቢ የገጠመውን አጎቴ እንዴት ስፍስፍ እያለ እንዳስረዳኝ ነግሬሻል። ወይ ወይ ዛሬ እዚህ ሰላም እንጻጋ ነበርክ? አሃ አራል ነበርኩም አጎቴ። ወይ ወይ ጥሩ ነሽ አላያትም ማለት ዲባባ? አዎ ጥሩ ነሽ ዲባባ ነው። አዎ ነበረች ኳላያትም ለባ ስታባ አራል አያትም ማለት ይኸውልህ ከመክና ወረደች ገና ከአውዲዮ ወረድ እንዳለች ለባ ስልክ ዛለ ሴት ናት ብሎ ላጣርጓሮጥም ጥሪየት አዳዋዛናት ያባረረች ቦሌሮ አንዳደረሰዋል ወይኔ ከዛ ሲ ውርደታም ስል እሷማ በቃ ረጅም ርቀት ስለሮጠች ውድድር መስሏት አልፎ ሄደች ከሰላም እንሳስ ከቦሌሮ አንዳ ማግያ ሩቅቆን ከዛ አለፈጆ አለፈጆአለና በጣም አስቆኛል ብዙ ጊዜ አቤት ውስጥ ደግሞ አስኑን ቀልፋ ምናት ታዋጣት አትነሳ ተነሽ አንቺ ድድ ትላታል በቃ አንቺ እየተነሳ ትናደዳለችና አንተ እኔን ድፍድፍ አትበል እኔ ከዚህ ወዲህ ማስጠንቀቃ ቁጥራን ተናግራል ደግሞ ድፍድፍ ናት ብሎ መቶ ቆፍሩኝ እንደ ደግሞ ነዳጅ አላት ብሎ ስትል ዝግ ለማቆፈሩን አነስኩ እንደ እንዳንቻ ቆፋፈር ቢሆንማ ያለም ነዳጅ ነበር ይገኛው አይደል አስቸጋሪ ነው እስቲ ስንቶቻችንን ቤት ውስጥ እናረፍድ ተኝተን ስንሳ ነው ትነሽ ከንቀል ወይዘዲ ለሊት አዎ አንቺ ነገሩ ብዙ አላፊነት አለብሽ እኔ በጊዜ ነው የምነሳው ላጥ ብዬ ቁርሴን ከምሳ ጋር ለማብላት አምስት ተኩል እነሳለሁ ተጣጣባለሁ ከዛ ወደ ቁርስና ምሳ ቁምሳዬን ከበላሁ ወዲህ ድጋሚ ተኛለሁ ቢዚ ነኝ በቃ ሰዓት ይደኝ ሲያሪፍ ነው ዘዲ በርታለን ተኛለን እየገለ ልጅ ያስብል መስሏል ብሏል አጎቴ ዋው እና መሰግናለን በጣም እና መሰግናለን በጣም እንዴት ነሽ አሎ ዘዲ እንዴት ነው ባለ አካባቢ ትታያለሽ አሎ ሬዲዮ ለማምጣት እ ብሩሽ ከብሩሽ ኮልጌት ከኮልጌት ታማርጫለሽ አሎ እ ኮልጌት ስንት ነው አለ እሺ አዛ እንትኑ ነጋዴ ባለ ሱቁ ደግሞ ይሄ በጣም ብራንድ ኮልጌት ነው ይሄ ፍሎራይድ ያጸዳል ለተለያዩ ችግሮች ያፍጠረን ካለ ያጸዳል በጣም ልዩ ቃ ነው ተቦረቦረ ይሞላል በጣም ልዩ ቃ ነው ሚል
ስንት ነው ነው አልኩ ዋጋ ነው ጠየቅኩ ችግር የለም እናንተ ከስተመሮቼ ናችሁ ሁሌ ትመጣላችሁ የቦሌ ነጋዴ እንዲህ ነው ሁሌ ትመጣላችሁ 2000 ብር ሰደው ብራንድ ቃ ነው ሲለው አባቴ ችግሬን ነው ማጥብበት እርሰ ነው ማጥብበት እኮ የዳው ቁም ነበርራው እኛ ሰፈር ቁም ነው ያው ነበርራው ሰዋል ቁም ምድርሰው ነው እንግዲህ አስቸጋሪ ነው በጣም ማንኛው ችግራችሁን ሀዘናችሁን መታጥቡበት ደምበኛው የደስታው ዋስጠበቃ የሆነው ዳና ኮኔክሽን ከእናንተ ጋር ፈታ ዘና እያለን ኑሮ ማስጨነቁ ቀለል አድርገን አመሉ ነው እንለዋለን ድርሻ ባለፈው ዕለት እንግዲህ ያው አስኑ እንግዲህ የረጅም አመት ባለቤቱ ናት እና ረጅም ጊዜ እርስ በርስ ሲወሻሹ ከርሟል ካጎቴ ጋር እና በመጨረሻ ምን ተባባሉ በቃ እድሜያችንም ገፍቷል ውሸት ይብቃን አንተም አቁም እኔም ላቁም ትላለች ያስኑ ሀሳብ ነው እሺ ያስኑ ካልሽ ምን ይደረጋል ቺቲንግ የለም ውሸት የለም ቃል ማጠፍ የለም ይባባላሉ እሺ ትላለች ያስኑ ወደምትሄድበት እንግዲህ ዛሬ አያቴን ልጠይቅ ወደ ገጠር ሄዳለሁ ቤቱን አደራ ልጆቹን አደራ ትላለች እሺ ይላል እሱ ከዛ በኋላ ያው አጎቴ አመል አይለቅም አንዷን ይጎትታል መንገድ ላይ ይዞ ይገባል አስቸጋሪ ነው እና አስኑ ደግሞ እንዳጋጣሚ መኪና ታጣና ተመልሳ ትመጣለች አንተ ቃላባ ቃሊን ባላ ቃክለ ባላ በቃ አንተ መጨረሻ ይሄ ነው አፋር ብላስ ዝጌ አንቺ ነሽ ቃልሽን ያጠፍሽዋል እኔ ምን አርጋ አጠፍኩስ ሄዳለሁ ብለሽ ለምን ማለት ቃልሽን ባጣት እኔ ምን አጣየም ነበር አላ እንግዲህ አክስቴ ምን ትላለሽ መሰለሽ እንደ አይነት ሰው የፈሲቲ ተቆጥቲ ትላለሽ የፈሲቲ ኦኬ የፈሳተ ቆጣ አዎ የፈሲቲ ተቆጥቲ የምትባሉ አይነት ሰዎች አላችሁ እኔን ጨምሮ እንግዲህ በከተማችን 19 ነው ያለነው እንደምንም ብለን 20ን ሞላለን ድርሽን እንቀላቅላታለን አሪፍ ጊዜ ያሳለፍን ነው ቆንጆ ነው እኔ እግር ኳስ እያየሁ ነው ባለፈው እግር ኳስ እቲ ዛሬ የሴኔጋል ጨዋታ ተሰርዟል አላ ምን ነው አጎቴ እሺ እንዴ አጎቴ በምን አወቀ እኔ ኳስ አላይም ግን ዛሬ የሴኔጋል ጨዋታ ተሰረዘ እንዴት አለ አልከሴ ያው ኖ ሴኔጋል አለ ሲል ታገኝ ሳነቦ ኖ ሲግናል ነው ሚሎ እኔ ጨዋታ ተሰርዟል ብሎ ያወራሰው ነው ቀላል ሰው አርገሽዋል እንዴ Yeah, I'm not going to get a little bit of a little bit ሙጢ ይሄ ሀገር ምንድነው? ይሄ ዘፈር ምንድነው? ምንድነው የሚሰሩት? ያ ምንድነው ዘገም ይታየ? ይሄ መኪና ምን አይነት ነው? የማን ልጅ ናት እቺ? እንትና ምንድናት? ማጠይቀው እሷን በመመለስ በመደከመው ልቡልቅ ይላል። አዎ። ከዛ በኋላ ዝም ማለት ጀመረ። ስጠይቀው ዝም። ሳይለን። ያቺ ልጅ አታምርም? ጸጥ። አዎ። ወይኔ ልጅን ታቋለህ? ዝም። ምግብ የት ነው የምንበላው? ጸጥ። መጨረሻው ልጅቷ ፊልም አረግ ጀመረ። እንዴ ካሹ ምን ሆነ ነው እንጀራ ልጅ ነኝ አትብለኑ አይደል ምዘጋኝ? አረ በእናትሽ እንጀራ አርቦኛል ዝም በይ አላት። ምን ያርጋል እንጀራ ልጅና እሷ ራሷ የእንጀራ እናት ሆናበት አረፈች እንጂ ምን አስቸጋሪ ነውና የካሹ ታሪክ ሲነሳ ሁሉ ጊዜ ምዛሽ ወፍራማ ሴትዮ ቤት ገብቶ የሚጠጣው ታሪክ እንግዲህ አይረሳምና እንግዲህ ብዙ ሰዎች እንግዲህ እንዴት ነው እዛ ቤት ላይ ካሹ ጉዳይ እንዴት ሆነ ምናምን የሚሉ ሰዎች አሉና እንደተጋቡ ነው ታያለሽ እንደተጋቡ ነው አንድ ጊዜ አጎቴን መጣጣል ተጣጣም ይያለው በግድ ይዞት ይሄዳል አረቄ ቤት ማለት ነውና አረቄ አንድ ሲባል ያው ጨዋታ ይነሳል እኔ ምን ያለ አንደኛው ከሆነ ተነሳ ማታ እኮ ከናት ጋር ነው አደርኩት አይ ቤቱ ጨዋታ ሳቅ ነበር በአንዴ ጸጥ ልክ እንደዚህ ነው ነው በቃ ታቀልሽ አይደል ከመሃል አንዱ ምን ቢል ጥሩ ነው አባዬ ሰክራልና ወደ ቤት ግባ እና አንድ ጊዜ መጠጥ ቤት ሳቅ ጨዋታ ምናምን ፈጀከቼ ምናምን እየተባለ
አንዴ እኔ የገጠመኝ ነው መነገርሽ እና እንዴ መጣጥ ቤት እየተጫወትን ነው እና እየተሳቀ ምናምን ነው በቃ ሙዚቃው ሌላ እና ፌደራሉ መጥቶ ሲል ደዝ ነው በቃ ጸጥ አለ ባል እሺ እና ብሎ ልጅ ወሬውን ቀጠለ ፌደራሉ መጣ ሲል አሁን አይን ደግሞ ደሱ ሰውዬ እንደገና ወደሱ እንዳለ ሲያፈጡ ያው ሁለት እንደጠጣ ዩኒፎርም ስለለበሰ ብዙ አልቆየም ወጥቶ ሄዳል ሰውዬ ተናነቀ አዎ አንዳንድ ጊዜ የሆነ ዝም የሚያስብል ሞመንት ይፈጠራል የሆነ አዎ እና አሁን የሆነ እንትን ላይ ምናምን እንደዚህ እየተጫወተ ምናምን የሰፈር ልጆች ጋር ተሰብስበን ምናምን እንደዚህ አሁን ጸጥ ከመአለት ጋር በተያያዘ ማለት ነውና እየተወራ ነው ጠቅላይ ሚኒስትሩ ራሱ አለ በማህል እድሩ ጸጥ አለ ባንዲ እየተንጫጫ ይነበረ አዎ ጠቅላይ ሚኒስትሩ ራሱ ሐሳብ ያነሳው ሰውዬ ሁሉም ያ ማለት ምን እንደሚበላ አናቅ ምን እንደምጣጣ አናቅ አንድ ነገር ቢሰጡት የማናል ይባላል ብሎ ሌላ ሐሳብ ያነሳ የነበረ ሰውዬ ግን ሐሳቡን ይቀይራል እስቲ ብዙ ጊዜ ጀምራችሁ ያቆማችሁት ሐሳብ የለም ወይ የሆነ ሰው ፊቱ ገርመም ሲያረጋችሁ ወይ ደግሞ ጸጥ ያስባላችሁ ጸጥ ታስብሉት እስቲ ምንድነው ያወሬ ዋካችሁ ፓስ አርጉልኝ